ኖ ኖ ኖ ኖ ኖ እርኩስ መንፈስ እርኩስ መንፈስ ካዩ ማጂክ ላሰሽ አይናለም አረ ነይ እንን ፋራዩ እንደው የማን መቀለጃሉ አንተ እና አልቱልቱላ አለክ አይናለም አረ ጉድ ፈላልሽ ምንድነው ተው ለደግመው ነው ለደግመው ነው አልፈልግም አይናለም አረ በስ አረ አረ ባክሽ ነይ በእናት ይሄ ሰይጣን ሰራ ነው ታው ታው ካይማኖት አተ ኦ አረ በስ ማ ምን አይነቱን ጠንቋይ ላኩብ ወይ ማአልት ያለሽ ብርክቲ ምንድ አይናለም አንቺ አይንሽ ጥፋ ነይ ወይ ጉድ አረ ተው ተው ይሄ ጠንቋይ ነው